ከፊ አቡ ፋበይ የዛሬው አንቀር ያላላላችሁ ስንቶቹ ሪአከረ ሄዷል ዜና እናሰማለን በቅድሚያም አረስተ ዜናም ታልሽ ለሃዛ ወዲ ሃዛ ይለኛል በ ያከለበኛ ለሰይ አሰላሙ አለይኩም ወራህመቱላሂ ወበረካቱ ዲና ተከብራችሁ የኡስታዝ ሐሰን በላይነህ ዩቲዩብ ቻናል ተመልካቾች እንደምናችሁ ሰላም ናችሁ ወይ ሁላችሁንም ሰላም ሰላም በያላችሁ መቼም አይደለም እንግዲህ መቼም አሁን በአል ነው ሰዓቱ ያው ይሄን ተመሆኑ አንጻር አንድ ነገር እንደው አላገጥ ያጅበኛል ተመልከተማ ሰማኝማ እንደው ጎረም ሳፍሳሪ ነው በተለይ ሳዲላችሁ ቀላም ማረጋችሁ ብሰይ መልካም አዲያላችሁ አላችሁ እንደው በአል በመጣ ሰዓት ሰው ሀገር ላይ ያለን ሰዎች ነው መልእክቴ ማናሽ ብለሽ የምትጨናነቂው ረገረገረክ እና እንደ አታበሳጭኛ ፈገግ ይያልከ ማሳለፍ ነው ዱንያ አልኩሽ እንደ አሞላም ዱንያ አሞላልህም ዝም ብለህ ፈታ ይያልከ ከይር ነገር እየሰራህ ዝም ብለህ መቀጠል ወሰይ አማርያም ቢሰራሽ ወንዱም ደሞ ገጠርም ሰራ ከተማ ባለህ ነገር አላህ በሰጠኝ እማ እየተደሰትን በአለም ማሳለፍ ወንዶቹ እንኳን ብዙ ችግር አላየሁባቸውም አላየነኛ ላይ ችግር የለም ብዙ መስለኛ ብዙ የሚከፉት ማለት ሴቶቻችን ናቸው ሳዲላዎቹ ማለት ነው አትከፊ አቡ ፋበይ ታዲያ ይሄን ለምን አነሳህ ጥያቄውን ታላችሁኝ ይሄ ፈሳዲ ቡክ የሚባለው ፌስቡክ ነው ምን አላችሁ ታቦኔ ብዙ ማላቀም ፈሳዲ ቡክ ይሉታል ዚስ ኢዝ ቡክ ይያሉ ድሮ ነበር አስተማሪዎቹ ያስተማሩ ታዲያ በዛ ከተብ ያረጉታል አንዳንዶቹ ሳዲላዎቹ ያያየን ነው በአለም በመጣ ቁጥርም እንዴት ከተባሉ መሰላችሁ አራቡ እንደ ዘንድሮ በአል በተቤት ሰብርቄ እንደዚሁኝ ይከተባሉ ሳዲላዎቹ እንዴ አትበይ አልহামዱሊላህ በይ ሲለም ሆነሻል ሳዲላ ታይንጂ እሄና ማለት እቺን የዛሬው አንቀር ለዚህም ዝባለ ለመدرس የዛሬው አንቀር ያላላላችሁ ስንቶቹ ሪአከረ ሄዷል እዝላ درسን ጌታ አልহামዱሊላህ ብለን በአሉ በሰላም ነው ፈንተሽሩ ነው ዘና ብለን ማሳለፍ አረ ዘና ብለን ቤት ሰብጋዴ ብለ ሾሎማይ ሄሎ አበን ኳ ደረሳችሁ እያልን ይሄን ፈንተሽሩ ሆነ ማሳለፍ ያለብን ብቻ ከሪ እየሰራብና ሳለፍ መልካም ደስ ይላል አላበለዛስ አማርያም ቤት ቁጭ ብለን ሊደብረን አይገባ እንዴው አላቀጥ ማርያምንም አላህ አራራተ በበዓል ቀን እንዴው ተአሊ ወሰጂ ሪዛ ረጃኢ ማለት ሆነ ያስቸጋሪ ነው ሷንም እንዴው ትንሽ አላህ ሶብር የስጣታ አቦ እንዴው ትንሽ አሰላቻለሁ መሰለኝ እኔንም አንዴ ዝነዱኛ ተአልሽ ለሃዛ ወዲ ሃዛ ይለኛል በተዋል ያለ እኔ ሰውዬ ያከለበኛ ለሰይ እና እንዴ ሀዲያኒ ያልከፈም እኔ ጣጣ የለም እኔ ጋደው ማከፋት ምናምን ምን አሸቢ ጠይብ ነው ዝም ብለሽ ነው ጠይብ ያልሽ መታዘዝ ነው ሀዲያ እንዴ አመጣን ሽግራ አይደለም ይሄን ሽግራችን ስተምን ወጣቃስ ያል እንዴ ሳቅ ያል ዝም ብለን ምን ዲያት ነን ስንዴ አረብ ምን ይላል መሰላችሁ ዱንያ ቢላሽ ወላ መከዲያ ወላ ፍርናሽ ይላል እንዴ በቀደም አንድ ነው እንዲያለኝ ነው እንኳን ጭንቅስዋ አቀፈ መበት ታዲያ ታስባት እንደው ደክ ነው ይሄ አሁን መከዳረው ዘ እንደምታት ሽማግሌ ነገር መቼም ግሪፍ ተላልኩ አይሆንልኝም ችግሬፍ ያልኩባት መከዳ ተባላለኝ ይሄ ደም ተቀመጠው ፍራሽ ይባላ እንግዲህ ይሄን ሲላ ዱና ማፊ ፋይዳ ወነቱ ነው ምንም ዋጋላትም ማለት ነው እንግዲህ ዋናው ጉዟችን መቼም አከራ አይደለም ይሄ ረጅሙ አከራ ማለት ይሄ ዱንያ ጨርናል ላከራ ነው መዘጋጀት ያለብን በአጠቃላይ ስላከራው ለወራች አይደለም ፈንታሽሩ ባላችሁ እንድታልፉት ነው ይባላል በአጠቃላይ ለዝ ነው የፈለኳችሁ ይሄ ለማለት ነው ሞቴን ዛሬ ባረገው በአለ በሰዋገር ላይ ላላላ ይሄ ምሽክላ ነው ወላይ ምሽክላ ነው እናቴ እንደዚህ ያላችሁ እንደው አትከተቡ ምን አሻይ ብለሽ ደስ ብለሽ እንደው በአለን ማሻአላህ ሆነሽ ማሳለፍ አኡዙ ቢላህ ማን እንዳትሆኝ ኧረ ሄዱላህ አቀበለኝ ቢታለች እና እንደው አላህ ብላችሁ ሳዲላ ጎረም ሰው እንደፈታ ብላችሁ በተለይ ሳዲላዎቹ ማርያም ቤት ያላችሁ አብሽሩ ወዲፊት አልኩሽ ወዲፊት አባይ ጥቂላል ውሃው እንደጠቀላላ አገር ግብትን አንዴ ቸልጅ ግብጥን ነው መናዘት አልኩሽ ማርያም ሆነሽ ቁጭ ነው አሁንማ ግዲባችን ጥቂላል አገራችን ለወጣል ቢዛየ ቁጥር ወዲህ የምጠው አጠቃላይ ማለት ነው እና ኢንሻአላህ እንደዛ ነው ማለትሁ ወዲፊት ደግሞ እናንተ ማርያም እንድትሆኑ ዱአ አርጉ በአሉ እንደምንደውና በጋን ነው የሚገይ ደወላችሁን ዘመድ ያዝማሩ ይሰለማችሁ ጫውት ይያላችሁ አሳለፉት እንዴ አትተግዝ ማናሽ አይብረሽ
ይሄን ለማለት ነው። ሌላው መልእክት ደግሞ አንድ መልእክት አለኝ። በዓል በመጣ ቁጥር አንድ አንድ ነገር የሚሰራለ ጎበዝ። እህማናላችሁን ኢጃዛላችሁት መንጃዛ እንዴት እንደሚያስጠላይክቱ ደሞ በዓል የመጣ ጊዜ ጎበዝ። ሰማኛማ ጎረምሰው ስሚኝ ሳይብላይቱ በዓል በመጣ ቁጥር ይሄ አሲሪ ሰበሰብና ኢጃዛ ቢሰይ ከማጫ ዘንድሮ ሻአን እንዲዘልልም አንደኛ ትጉረና ነው ሁለተኛ ደሞ መጥፎ ነገር እንዲያሰሩ ኢጃዛ ቢተሰብስባል አላህ የሚያስቆጣ ነገር አደራ እንደዛ ቦታ እንዲያሰሩ እንግዲህ በዓል ሲመጣ ይሄ አሲሪ ሰበሰባል ማንጎነሽ ይሄ አደራነሽ ምናምን ይሰበሰብና ኢጃዛ ቢሰው እዛን ጊዜ ብዙ ይዘፈዘፋል ባልና ሚስት ሆኖ መገናኘት ባልና ሚስት ሆኖ አንድ ላይ መቀመጥ ባልና ሚስት ሆኖ መገናኘት እንዴ መተቃቀፍ ይሃራም ነው እና ኢጃዛ ቤት አዳራችሁን እንደው ራቀራቀ ብላችሁ ተቀመጡ ትኩረናም ነው ባትወጡም ይመከራል ባልና ሚስት ሆናችሁ ግድ የለምችም ይሄ ግድ ነው ተዛ ውጭ ግን ይሄ ዚና የሚሉት ነገር ኸባኢር ወንጀል ነው አዳራችሁን እዛ ላይ እንዲያተገኙ በተለይ ስደት ላይ መጥቶ ሰው ዚና መስራት የለበትም ብር ነው መስራት ያለበት ስደት ላይ መጥቶ ዚና እንደ መስራት የሚያስጠላ የለም ብር እንደ መስራት ደግሞ ጀግንነት የለም ይሄ እንግዲህ ይሄ ነው ቢመራችሁ ማጡት አይደለም ወይ ጎረም ሰው አይደለም ስደት ላይ መጥቶ ዚና መስራት ይሄ ደግሞ ኸባኢር ወንጀል ነው ብር መስራት ደግሞ በጣም ጥሩ ስራ በጣም ጥሩ ስራ ጀግና ማለት ብሩን ይሰራ ነው እና ሄለላችሁ ፈልጋለሁ ትንሽ ዚና ጋበዝ ላርጋችሁና እና ላይ መሰለ ይሄን መስለኛል ዚና አበስ ላርጋችሁና በዚና አበሳይ ትንሽ ሸል እንበል እንግዲህ ባጠቃላይ እንግዲህ ሳዲው ላጋሮም ሳው ያልሽ ማሳለፍ አለብሽ እዲ ማለት ነው አንድ መከፋት ይል ማናሽ ይብልሽ እኛም ብቅ ይላል ለዘናናችኋል አላህ ከሄን ሙስሊም ወንድሞቻችሁ መዘየር በሶሻል ሚዲያ ቢሆን ዲና ነገር መክተብ መጣየቅ ይሄን አስለምዱ ዜና እናሰማለን በቅድሚያም አረስተ ዜናም በዘንድሮ አመት ባል ላይ በኢጃዛ ቤቶች የሚገናኙ ሳዱላዎችና ጎረምሳዎች ባለተዳር ካልሆኑ ትዳር ያልተገናኙ ፍቅረኛ በሚሉላት ላይ መገናኘት እንደማይፈቀድ እናስታውሳለን ይበንድ እንዲያለ በኢጃዛ ቤቶች በአሁን ሰዓት ኮሮና ከመሆኑ አንፃር ተገናኝታችሁና ተጨማምቃችሁ እንዳትቀመጡ እያስታወስን በዙ እንቋጫለን ይህን ርዕስ ወይም ይህን አጀንዳ አይጣሳችሁ ካላችሁ በቀጣይ በፖሊስ ታጅባችሁ ወደ አገር ቤት እንደምትጫኑም እናስገነዝባለን እንግዲህ ጉረም ሳሳሪው ለመጭም አብሽሩ ወጋ በዛባችሁ በእያላችሁ በታላህ ይጠብቃችሁ በአሉን እንግዲህ ፈታ ብላችሁ እንዲያሳለፋችሁ ተስፋ አረጋለሁ እንግዲህ ኡስታዝ ሐሰን በላይነህም ፈታ አርጋችሁ አንተም ገባ ይያልከ አንዳንድ ሳሉ ለው እንደው እንዲያርጋቸው አላቀጥሞኝ ነገር ላይ እንዲያንከት ይሄ ምንድነው የሚባለው ይሄ ኡስታዝ ይፈነጥ ይፈሰሩት አላቦ እንግሊዝኛ ይገባኝም ማይንድ ይባላል ይሄ መሰለኝ ጭንቅላት ማለት ነው መሰላበ እንግሊዝኛው ትኩረናን ይሆነ በእንግሊዝኛው ማይንዳችንን ባጉል ነገር አናንጫንቅ ጥሩ ነገር ንክተብ ነው ማለትቹ በእያላችሁ በታላህ ይጠብቃችሁ ተትኩረና ተሞኝ ነገር ሁሉ አላህ ይጠብቃችሁ ወላ ሰላም አለይኩም ወራህመቱላሂ ወበረካቱ